ታዲያስ የምታደምጡት ታዲያስ አዲስ ነው። ጉዞ ሰውሽ ለማት ለማውራት የፈላለግነው ነው። በፊት ጊዜ አንድ ስልክ ነበር የሚገኘው። አሁን ግን ስራዎች የሚበዙበት አለ መሰለኝ። ዲያቆን ዳንኤል እንደ በፊቱ ማንዴላ ታገኙት ይችላል። አዎ፣ ስለበጎ ሰው ሰሞኑን በመገናኛ ብዙሃን ስለሚጽፋቸው አንዳንድ ነገሮች እኛም ጋር የተለያዩ ጥያቄዎች ይመጣሉ። ከተመሳሳይ ጾታ ጋር በተገናኘ ወደዚህ ሊመጣና ሊደረግ የታሰበ አንድ ጉብኝት አለ። እሱን ተቃውመው ከጻፉትና የተቃውሞ ድምጻቸውን ካሰሙት መካከል አንዱ ዲያቆን ዳንኤልም ስለሆነ ሁለቱ ነገሮች በጎ ሰው በዚህ በኩል አለ፣ በዚህ በኩል እናንተም ጥያቄ ስላለ ማውገዙ እንፈልጋለውና ለማውራት እንሞክራለን። ታዲያስ አዲስ ተመልሷል። ሁሉም አዲስ ነገር በሽ ነው። ቀደም ሲልም ስንለው ነበር በተለይ ከበጎ ሰው ሽልማት ጋር በተገናኘ የዘንድሮ እንዴት ነው? ጥቆማ ተጠጣፈ ነው ወይ? አዎ፣ ያው ነሐሴ ላይ እንደሚደረግ ይታወቃል። እና አሁን በቅርቡ ጥቆማ ለማድረግ የተለያዩ ቁጥሮችንም ዌብሳይቶችንም ተናግሯልና አሁን በምን አይነት ሁኔታ ላይ ነው ያለው? እስኪ ዲያቆን ዳንኤል ደወል አድርገንለታል። ይስማል? አዎ ይስማል። ድሬዳዋን ያለው? ድሬዳዋን ያለው። አዎ፣ ድሬዳዋ ቀደም ሰለሞን ቦጋለዛ አግኝተነዋልና ድሬዳዋ ሰብሰብ ብላችኋል። አዎ፣ አብረን ነበር የመጣ ነው። እኔ እንኳን ሌላ ጉዳይ ነው የመጣሁት። ከነ ሰለሞን ቦጋለ ጋር አብረን ነበር። የዘንድሮ የበጎ ሰው እንዴት ነው ጥቆማው? ምልህ አድራሻ ይፋ አድርጋችኋልና በየአመቱ ይደረጋል። የዘንድሮስ እንዴት ነው ለማለት ነበር አንድም የደወልኩት። በጣም በጣም አመሰግናለሁ። በጣም ጥሩ ነው። ብዙ እንደውም በተለያየ ጊዜ የማናቃቸው ሰዎች ሁሉ እየተጠቆሙ ነው። የተለያዩ ሚዲያዎችም የእናንተ ሚዲያ ጨምሮ ህዝቡ ጥቆማ እንዲሰጥ በተደጋጋሚ እየሰሩ ስለሆነ ከውጭም ከውስጥም ዘንድሮ በተለያዩ ምክንያቶች የተቀየሩ አሉ። በፊት የኢትዮጵያን ዲያስፖራዎችን ለማካተት እዚህ ያለው ህግ ኢትዮጵያን ብቻ የሚፈቅድ ስለሆነ ችግር ነበር። አሁን ቢያንስ ኢትዮጵያን ዲያስፖራዎችን ለማካተት ተችሏል። ሌሎችንም እንደዚሁ በተለይ ክፍለ ሀገር አካባቢ ያሉትን ሰዎች በፊት ሰዎችን ለመጠቆም ይሄ ሰው የፖለቲካ አመለካከቱ እንዲከተቆምኩት እንዲሆንብኛል የሚለውን እንኳ ትንሽ ቀነስ ስላለ ብዙ አይነት ከየአይነቱ ጥቆማዎችን ለመቀበል አመች ሁኔታ ፈጥሯል። ጥሩ ነው። አሁን እየሄደ ያለው በዚህ ሳምንት መጨረሻ አካባቢ የጀመረውን ዙር እናጠናቀቃለን። አዎ። ስለዚህ ፍጥነት ቶሎ ቶሎ ጠቆም የሚያስቧቸውን ሰዎች በተጠቀሰው ስልክ ጠቆም ያድርጉ። አዎ፣ ጠቆም ቢያደርጉ በኋላ ብዙ ሰው ልክ የተጠቋሚዎች ይፋ ሲሆኑ ነው እኔ ድሌስ ስለምን ቀረ ይላል። መች ጠቆሙ ነው ደግሞ? አዎ፣ እና በእለቱም የሚገባ ነው የሚመስለው እዛው ቀን። ዘርፉን የመጨመር ሀሳብ አላችሁ? ምናልባት አሁን በየአመቱ ሲደረግ አንድ ለየት ያለ በዚህ ዘርፍ ደግሞ የሚባል ነገር አለ? አዎ፣ ዘንድሮ አንድ ለየት ያደረግነው ሁለት ናቸው ለየት ያሉት። አንዱ ለሀገራቸው እድገት አስተዋጽኦ ያደረጉ ኢትዮጵያውያን ዲያስፖራዎችን የሚያካትታለ። ሁለተኛ ደግሞ በኪነ ጥበብ ዘርፍ ብዙ ስለሆነ ዘንድሮ ፎቶግራፍ ዘርፍ ከድሮ ጀምሮ እንግዲህ በጋዜጦች በመጽሔቶች ያሉ ታሪኮቻችን አብዛኞቹ ከፎቶግራፍ ጋር የተያያዙ ናቸው። እንደ ጥበብም እየታየ አይደለም እኛ ሀገር ብዙዎቹ ከሰርግና ከድግስ ፎቶግራፍ ያለፈ ያለ አይመስላቸውምና ግን ፎቶግራፍ ራሱን የቻለ ጥበብ ስለሆነ እሱ ዘንድሮ ተካቷል። ዳኒ በጣም ስራ ይበዛበታል። አሁን ብዙ የሚዋከብ ሰው የሆነ ነውና እንደውም ካለ ጊዜ ማህል ነው አሁን ፈላልገን እናወራ እንደ ወሬ እንዳይበዛ። በፌስቡክ ላይ ነው ያየሁት በተለይ ከዚህ ከተመሳሳይ ጾታ ጋር በተገናኘ ሁለት አይነት አቀባበል አለ የሚል ጽሑፍ ፖስት አህል ያንተ ነው እሱ አነጋጋሪ ስለሆነ ዳኒ። እውነት ነው። ምንድነው በዚህ ጉዳይ ላይ ያለህ አቋም? እርግጥ ጽሑፉ ላይ ተገልጿል፣ ብዙዎች በእኛም ጋር እየደወሉ እየጻፉም ነውና ሲጀምር በዚህ ጉዳይ ላይ በጣም መወያየቱ ለጉዳዩ ትኩረት እንድንሰጥ እነሱም የሚፈልጉት ይሄንን ነው ከሚለው ጀምሮ ውሾን ያነሳው ውሾ ይሁን አይነት አቋም ያላቸውም ሰዎች ስላሉ ነውና በምን አይነት መንገድ ትሪት ቢደረግ ጥሩ ነው የሚል ሐሳብ አለ። እኛ ሀገር እንደውም አንዱ የጎዳን በነገራችን ላይ እንደዚህ አይነት ነገሮች ማንሳት ነውር በመሆኑ ነው። ብዙ ሀገሮች እንደሚሉት ወይም ብዙ የስነ ልቡናን ባለሙያዎች እንደሚሉት አንድ ነገር በይፋ ውይይት ስታደርግበት ከሚኖረው ተጎጂ ይልቅ በዛ ሀገር ነውር ነው ምንድነው ተብሎ ሳይነሳ ሲቀር የሚኖረው ተጎጂ ይበዛል ይላል። ብዙ ጊዜ አሁን ሆላንድን ለዚህ ምሳሌ ያደርጉታል። ሆላንድ አደንዛዥ ዕፅ ምናምን ይፋ ነው ችግር የለውም፣ ግን በሚዲያዎቹ በተለያየ በትምህርት ቤት በምን ብዙ ትምህርቶች ይሰጣሉ አደጋውን በተመለከተ።
እና በሌላ ሀገር ደግሞ በተለያየ አረብ ሀገሮች ደግሞ ይሄ አንገት ከማስቆረጥ ድረስ የሚደርስ ነው፣ ግን በይፋ አይነገርም። እና እነሱ እንደሚሉት በእንደዚህ አይነት በማይነገርባቸው ሀገሮች ያሉት የአደንዛዥ ተጠቃሚዎች እንደ ሆላንድ ባሉ ሀገሮች ካሉት ይበልጣል ይላሉ። ለምንድን ነው በይፋ ሆኖ መነገርና መግባ ሰው ምንድን ነው የሚለውን ሊገባው ይገባል። እርግጥ አንዳንድ ሰዎች ፕሮሞት እያደረ ፕሮሞት የምታደርገው ምልክቶቻቸውን ሀሳቦቻቸውን ስታቀርብ ነው። ከዛ ውጭ ግን ችግሩን ምኑን ምኑን ልጆቻችን ማወቅ አለባቸው። አሁን እኮ በአንዳንድ ትምህርት ቤቶች እንደምንሰማው ችግሩ ሲከሰት ለምሳሌ እየሆኑ ነው ወይ አንዳንድ የመብት ጥሰቶች ወይም እነዚህ አቢዩዝ ያ የሚያደርገው ሰው የሚያውቀውን ያህል ጭቆናው እየደረሰበት ያለው ሰው ላያውቀው ይችላል። ለምሳሌ የኛ ባህል እህትና እህት ወንድምና ወንድም ተቃቅፎ መተኛት ወይም አብሮ ማደር በቤተሰብ ተሰብስቦ ማደር የተለመደ ነው። ማንኛውም ሰው ከኔ ጋር ናተኛ ሲልህ አንተ የምታስበው ያን ባህል ነው። ስለዚህ ይሄ ባህል ከሌለባቸው ሀገሮች ይልቅ ይሄ ባህል ያለን ሀገሮች ለመጠቃት ቅርብ ነን ማለት ነው። ባህሉ ነው ብለህ ስለምትገባበት ሌላ ነገር ሊፈጸም ነው ብለህ አታስብ። እነዛኞቹ ግን እንዴ ምን ኔቨር ቶክ ዊዝ ስትሬንጀር እየተባለ ያደገ ልጅ ከእንግዳ ጋር አታውራ ተብሎ ያደገ ልጅ እና እንግዳ ተቀበል ተብሎ ያደገ ልጅ እኩል አይደለም ነገሩም የሆነ። ስለዚህ በደንብ መንገር አለብን፣ በደንብ ማስተማር አለብን። እንዴት ሊመጡ እንደሚችሉ እንዲህ አይነት የመብት ጥሰቶችና አጉል ነገሮች እንዴት እንደሚፈጸሙ ልጆቻችን በደንብ ማወቅ መቻል። ምክንያቱም ያኛው እኮ ኢንተርኔት ላይ ያገኙታል፣ ፌስቡክ ላይ ያገኙታል፣ በየተለያየ አጋጣሚ ያገኙታል። ትክክለኛ መረጃዎችን ግን እኛ ካልተናገርን ያኛው ያዘነብላል፣ ምንም ጥርጥር የለውም። እና እንዲህ አይነት አጋጣሚዎች እንዲያውም ችግሩን ለማስተማሪያ ጥሩ መድረክ ይሆናል። አንዳንዶች እርግጥ የሚሉት ምንድን ነው ስለ የእነሱም አላማና ግብ በዚህ ጉዳይ ላይ እንዲወራ ነው። መጨረሻ ላይ አይመጡም፣ ግን የራሳቸውን አላማና ግብ ይኖራቸዋል። ይህን ነገር መፍጠሩ በራሱ ለእነሱ እንደ ግብ ነው ነው እና ለእነሱ ይህንን ማድረጋችን ሁኔታዎችን ማመቻቸት አድርገው የሚያስቡም እንደዛም ብለው የጻፉም ሰዎች አሉ። ዳኒ፣ ልክ ነው፣ ልክ ነው። አንዳንዴ ምን ይሆናል መሰለህ ሰይፉ፣ አስፈላጊ ሰይጣን አለ ይባላል። ዘነሰሰሪ ኢቪል የሚባለው በቃ ምንም የማታደርገው የማትሸሸው ሰይጣን አለ። የሰይጣኑን አያያዝ ብቻ ነው ከዛ ልትቆጣጠረው የምትችለው። እንዲህ አይነት ነገር በዓለም ላይ ተፈጥሯል። ወደድንም ጠላንም አሁን ያለው ሚዲያ ዓለም አቀፍ ሚዲያ ነው። የዚህ ሬዲዮ ኤፍኤም መሆኑ አልገደበውም በዓለም ላይ ከመሰማቱ። በነገራችን ላይ እውነት ነው፣ በኦንላይን ብዙ ቦታ እየሰማ ነው። ስለዚህ አንድ ሚዲያ አንድ ቦታ ላይ ተሰራ ተብሎ የሚቆም ነገር እስካልሆነ ድረስ በዛ በዓለም አቀፍ አስተሳሰቦች መጥለቅለቃችን አይቀርም። ስለዚህ ያለን አማራጭ ምንድን ነው? ጎርፉን መከላከል ካልቻልክ ዋኝተ የምትወጣበትን መንገድ ብቻ ነው ማመቻቸት ያለብን። እና ጎርፉንም ለመከላከል የአገሪቱ አቅም፣ የኢኮኖሚ፣ የፖለቲካ አቅማችን፣ ሌሎች ብዙ ነገሮች አሉ። ስለዚህ እንደዚህ በሚሆንበት ጊዜ ዋኝተ እንዴት እንደምንወጣ ልጆቻችን ካልነገርናቸው ወንዙ ይዟቸው ይሄዳል። እነሱ ፈልገውት ሊሆን ይችላል። እኛ ግን ያንን የእነሱን ፍላጎት ሳይሆን ማስፈጸም ያለብን በዛ ተንተርሰን የራሳችንን ፍላጎት እንዴት እንደምናስፈጽም ነው መሄድ ያለብን። ልክ አንድ ተጋጣሚ ቡድን ወደ አንተ ሊገጥም ሲመጣ በእግር ኳስም በምንም ብንሄድ እሱ አንተ እንዴት እንደሚያሸንፍ በደንብ ተዘጋጅቶ እና የትኞችን ተጫዋቾች መያዝ እንዳለበት እንዴት መከላከል እንዴት ማጥቃት እንዳለ ተዘጋጅቶ ይመጣል። አንተ ደግሞ ከዛ በልጠህ ተዘጋጅተህ መጠበቅ አለብህ እንጂ ዝም ብትል ከመሸነፍ አታመልጥም። በቃ እንዴ ጨዋታው ተጀምሯል። እኛም በጨዋታው ውስጥ ነው ያለነው። ከዚህ ዓለም ውጭ ልንሆን ዋሻ ዘግቶ የተቀመጠ ሰው እንኳ ከዚህ መረጃ ውጭ አይሆንም ነው የሚባለው። ስለዚህ መናገር፣ ማስተማር፣ መንገር መቻል አለብን። እኔ ብዙዎቹ የሚጎዱት በእንዲህ አይነት ጉዳይ በነገራችን ላይ ድሆቹ ናቸው። እነዛኞቹ ሀብትና መረጃ ያላቸው ሰዎች አውቀው የሚገቡበት ነው። ሳያውቁ የሚገቡበት ግን ቅድም እንዳልኩት አሁን ለምሳሌ በዓለም ላይ ብዙ ተጠቂዎቹ የት ናቸው ያሉት? የህፃናት ማሳደጊያ ቦታ ያሉ ልጆች ናቸው። እንዲህ በእኛም ሀገር እኮ ከዚህ በፊት 5-6 ዓመት በፊት እንደዚሁ ህጻናት ማሳደጊያዎች ውስጥ ተፈጸመ የተባለ ነገር በሚዲያ ወጥቶ ነበር። ለምን ነው እነዚህ ልጆች የተጠቁ? አያውቁም። ይሄ ለባህላቸው ሩቅ ነው፣ ሰምተውት አያውቁም። እዛ ያለ አንድ ትልቅ ሰው ኑ እንደዚህ ያድርጉ ሲላቸው እንዲህ ሊያደርገኝ ነው ብለው ያስ እንደ አባት እንደ አጎት እንደ ታላቅ ወንድም ነው የሚያዩት። ስለዚህ ይሄን መንገር መቻል እንዲጠነቀቁ መንገር መቻል አለብን። ዝምታ በጭራሽ አይጠቅመን። ምናልባት በጽሁፍ ውስጥ ያየሁት ግብረ ሰዶማዊነት በሁሉም ሃይማኖት የተወገዘ ነው ነው። ስለዚህ ሁለት አይነት እነዚህ ሰዎች አሻፈሬን ብለው ቢመጡ ከሆነ ኢትዮጵያ ውስጥ ሁለት አይነት አቀባበል ያጋጥማቸዋል ስትል ምን ለማለት ነው? በሀገራችን ምን ይባላል መሰለህ፣
ለወዳጅ ራት ነኝ ለጠላት ሬት የሚባል ነገር አለ። እና ኢትዮጵያውያን አዎ ማንነታቸውን መከላከል ይችሉበታል። ምን ጊዜም ቢሆን አጤ ምኒልክ አድዋው ጦርነት ከመምጣቱ በፊት ብዙ ለምነዋል። መጨረሻ ላይ እቴጌ ጣይቱ አንቶኒዮ ኮንቲ መጥቶ ሲያናገራቸው ያሉት አንቶኒሊን ያሉት እሱን ነው። እኔ ሴት ነኝ ጦርነት አልወድም። በሰላም ቢያልቅ ደስ ይለኛል። የሁለት ክርስቲያን ሀገር ህዝብ አይጎደ ደስ ይለኛል። ድንበር ጥሳችሁ መጣለሁ ካላችሁ ግን እዛው አድዋ እንገናኝ ነው ያሉት። የሆነው ምሳቸው ያለሁ። ስለዚህ እነዚህ ሰዎች አሳባችን አክብረው መንገዳችን አክብረው ከተስማሙ ለሁላችንም ጤና ነው። አይ ደሀገር ነው ምንድን ነው ብለው ከመጡ ግን ያው ኢትዮጵያ ህዝብ ደሃም ቢሆን ኩሩ ህዝብ ነው፣ ደሃም ቢሆን ጨዋ ህዝብ ነው። ስለዚህ በጨዋነት መስራት ያለበትን ያውቀዋል ህዝቡ። ምንም መንገድ አለ እንደ በዚህ አጋጣሚ አሁን ይሄ ነገር የብዙ የመገናኛ ብዙሃን ቀልብ ሳብና ወደ እነሱ ሄደን እንጂ ይሄ ነገር ከመፈጠሩ በፊትም እኛ ሀገር ይሄ ችግር እየተስፋፋ በየትምህርት ቤቱና በአንዳንድ ፕሮግራሞች ላይም እንደዚሁ ልጆቻቸው እንደዚህ አይነት ችግር የደረሱባቸው ወላጆች ሲያወሩን ሰማለን። እየተስፋፋ ነው ልንል እንችላለንና አጋጣሚ ጥሩ ሊሆን ይችላል። ግን እንደው ዳኔ ባንተ በኩል ማለት የምትፈልገው ነገር ይሄ ችግር አለ? አዎ እውነት ነው አለ። እኔ በነገራችን ላይ ብዙ ከማማከራቸው ወላጆች መካከል የተወሰኑት ወላጆች ልጆቻቸው በዚህ ጉዳይ ተጠቅተውባቸው አንዳንድ ወጣቶች ደግሞ በዚህ ጉዳይ እነሱ ሳያስቡት ገብተውበት መውጣት አቅቷቸው ይመጣሉ። እና እነሱ የቴት አካባቢ ምን አይነት ሰዎች እንዲህ አይነት ነገር እንደሚያደርሱባቸው ይነግሩኛል። እና ብዙ ትምህርት ቤቶች በተለይ በዚህ ሀይ ስኩል ድሮ ሰዎች ሀይ ስኩል የሚደርሱት ብዙ በእድሜ ከበሰሉ በኋላ ነበር። ምክንያቱም ትምህርት ቤት የምንገባው በአስር ዓመት በተለይ ገጠር ተማሪ 10 12 13 ዓመት ስለሆነ አንድ ተማሪ መካከለኛውን ትምህርት ጨርሶ 9 10ኛ ክፍል ሲደርስ ከአስራዎቹ ዘለል ያለ ትንሽ ማሰብ የሚችል አሁን ልጆቻችንን በጊዜ ነው ትምህርት ቤት እናስገባቸውና አሁን ዛሬ 10ኛ ክፍል ተፈታኞች ሲይዛቸው ብታይ በጣም ጠናት ናቸው። እነዚህ በትምህርቱ ምክንያት እዛ ደረሱ እንጂ በአይምሮ ብስለት እኩል አይደለም። እና ችግር ውስጥ እየወደቁ ስለሆነ በብዙ ትምህርት ቤቶች ዙረን እንዲህ አይነት ውይይቶችን ከትምህርት ቤቶች ተማሪዎችና ከመምህራን ጋር አድርገን እናውቃለን። ተማሪዎችም ያነሳሉ እንደዚህ ነገር እንደሰሙ በዚህ ጉዳይ የተጎዳ ሰው እንደሚያውቁ በዚህ ጉዳይ ላይ ትምህርት ቤታቸው እንደሚወራ ያነሳሉ። በተለይ አሁን ደግሞ በውጭ ዓለም ለምሳሌ በዚህ ጉዳይ የተጎዱባቸው ወላጆች ልጆቻቸው በዚህ ጉዳይ ሲጎዱባቸው በነገራችን ላይ ምን እንደሚያደርጉ በጣም በተለይ ልጆች ወላጆች መጠንቀቅ ያለባቸው ልጆቻቸው ወደ ኢትዮጵያ ያመጧቸዋል። ከዛ በቃ ለማላቀቅ ያመጡና እዚህ ማንም አያውቃቸውም ትምህርት ቤት ውስጥ ያስገቧቸዋል። ስለዚህ እዚህ ደግሞ ያሉ ተማሪዎች ስለዚህ መረጃ የላቸውም። በእነዚህ ተማሪዎች ይጠቃሉ። በአደንዛዥ እጽ እና በዚህ በግብረሰዶም በዚህ ምክንያት ነው ብዙ ተማሪዎች እየተጠቁ ያሉት። እና እኔ እንዲያውም ይሄንን ለአንድ ሰሞን ጩኸት አድርገን ከምናስቀር በደም ልጆቻችንን ከታች ጀምሮ እናስተምራቸው፣ እንዲጠነቀቁ፣ እንዲያውቁ፣ ከዚህ ጉዳይ እንዲርቁ። የሚያመጣውን ጉዳት የሃይማኖት የባህል የምን ብቻ አይደለም የሚያመጣው፣ ስነ ልቡናዊ ጉዳት፣ አካላዊ ጉዳት፣ ብዙ ጉዳት እንደሚያመጣ ማስተማር መንገር መቻል አለብን። እንግዲህ ሁሉም በአንድ ድምጽ እያወገዘው ያለ ጉዳይ ነው። አንተም በጽሁፍ እንደገለጽከው ነው። አናውራ ውሾን ያነሳ የሚለው ላይ ተቃውሞ አለ። ሁሉም ይስማማበት እንደሆነ ይሰማናል። እኛም እንግዲህ ተጨማሪ ሰፋ ያለ መድረክ ቢመቻች ጥሩ ነው። ጉዳዩ በጣም አሳሳቢ ነው እና እውነት ነው። ወደፊትም ስንደዋወል እንዲሁ በስፋት እናወራበታለን ብዬ አስባለሁ። ዲያቆን ዳንኤል ስለነበረን ቆይታ አመሰግናለሁ። ወደ ስራ ተመለስ እባክህ። Okay.